ወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን አነ ገብረ ሰዶም ይቃወም ስፋትኩንከ እኔ ኢትዮጵያዊ ነኝ። እንደ ኢትዮጵያዊነቴ ገብረ ሰዶምን አጥብቄ ይቃወማለሁ። አውቢ ኦፖዚንግ ሆሞሴክሹዋል። እኔ ገብረ ሰዶምን እቃወማለሁ። እኔ ገብረ ሰዶምን አጥብቄ ይቃወማለሁ። አነ ገብረ ሰዶም አጥብቄ ይቃወማለሁ። እኔ ግብረ ሰዶምን አጥብቄ እቃወማለሁ። አና አዱላ ዋይጣ ለልአበት ወይቱ። እኔ ግብረ ሰዶምን አጥብቄ እቃወማለሁ። ምግባረ ሰደማውያን አንትሙሰ። አነ ግብረ ሰዶምን እንተቃወም እሴ ነው። አነ ንግብረ ሰዶማውያን ይቃወሜ ንስኻትኩም ከ ግብረ ሰዶም ግብረ ሰዶም አጥብቅና አጥብቅና ይቃወሚና ይቃወማለና ዘኢትዮጵያ